መልካም ቀን መልካም ቀን ና ተዘጋጅተናል ታድርስ ልኩን አያነሳ ግድ የለም አሁን ደውልለትና ያነሳዋል አታስብ በሉ ምንድነው ይሄ ሁሉ ነገር እየተከናወነ ወዳዳና ይሄዱት ማየ? ለምን እንደሄዱ እንድታውቃለሁ ማሪ? ግን የሆነ ምክንያት ይኖራቸዋል። በርግጥ ጋዝጠኝነት እየጠናሽ ነው። ግን ይሄን ያህል እንደዚህ ለወሬ መጨነቅ የለብሽም። አልገባኝም ያመጣቸው ሰዎችስ እንዴ? አባዬ ማን እንደሆነ አያውቅም። አቶ ከማልም ቢሆን ለአባዬ አልነገረውም። የሌለ ነገር ነው ማሪ። አቶ ከማል ያባትሽ ጓደኛ አይደለም አለቃው እንጂ። ለምን ይነግረዋል? ለኛ ሁሉንም ነገር መናገር አለበት እንዴ? አባዬ ምን እየተከናወነ እንደሆነ አንቺ ማውቃት ፈልጊም? ቆይ ነገሩ ምንድነው? አልገባኝም። ወይ ተአምር፣ ለኔ ምንም ነገር አልገረመኝም። እና ደግሞ ለኔ አዲስ ነገር አይደለም። ልጄ እኔ እዚህ ምግብ ለማብሰል እንጂ የሚከፈለኝ ስለማያገባኝ ነገር እንዳስብ አይደለም። ምንም ቢፈጠር የኔ ችግር አይደለም። በቃ ኡፍ። እማዬ አንቺ ግን በጣም ደባሪ ሰው ነሽ። እሺ እስቲ ድገሚ ድገሚ። ምንድነው ያልሽው? አንቺ በጣም ደባሪ ነሽ አልኩሽ። ያማል እኮ እና ታዲያ እንዳምሽ አይደል እንዴ መታውሽ? ለሌላ ጊዜ እናትሽን እንዴት ማናገር እንዳለብሽ እንዲገባሽ ሊያምሽ ይገባል። ስርዓተ ቢስ። አሁን ዝም ብለሽ ከምትለፈልፊ ያንን የተከመረው ቆሻሻ ጣይ። በይ ፍጠኝ ፍጠኝ ፍጠኝ። ያቶ ከማል ነው የተሰወረው። እዩ ያቶ ከማል ነው ቤተሰቡ ኑሮ ተመልከች። እንዴት ደስተኛ እንደሆኑ ተመልከች። እነሱ በደስታ የሚሞቱ ነው የሚመስለው። ለሌሎች ምሳሌ የሆኑ የኢስታንቡል ቤተሰብ ሆኗል። እና ባለቤቱ ያለችው እዚህ ቤት ውስጥ ትልቁ ዋጋ ያላቸው እቃዎች ወይም ስዕሎች አይደሉም። እዚህ ቤት ውስጥ ትልቁ ዋጋ ያለው የኛ ደስታ ነው። ታዲያ ምን አገባን? ደስታ አስገደል ይግባ። የኛ ደስታ የት ነው ያለው? ማየ የኛ ቤተሰቦቻችን ፎቶዎች የት ናቸው? እኔ ምንድን ነው ያጠፋሁት? እዚህ ሁኔታ ውስጥ ከሆነን የሆነ ስህተት ሰርተናል ማለት ነው። ግን ለምን እየተቀጣ እንደሆነ አልገባኝም። ምንም አልገባኝም። እንዴት ነው እዚህ አትክልት ስፍራ ውስጥ የገባኸው? ቤቱ ላይ አፈጠህበታል። ማን ነህ አንተ? ከድር፣ የከማል ፔክ ልጅ። ምንድን ነው የምታወራው? ከአዳና የመጣኸው አንተ ነህ እንዴ? እንደ ተነጋገር ነው ወሰሽ? አልሰማሁትም እማዬ። ያ ማለት ተስማምተሻል ማለት ነው? ስለዚህ ከዚህ በኋላ ብዙ ጊዜ እንገናኛለን። አትወዛገብ። በነገራችን ላይ ስሜን ነግረሻለሁ፣ ግን አንቺ የልዳ የልዳ እባላለሁ። የሪዛ ልጅ ነኝ። ከአየር መንገድ የተቀበለ ሰውዬ ልጅ ነኝ። ስለ ተዋወቅሽ ደስ ብሎኝ የልዳ። ሊድ በቃ
እማዬ የት ነበርሽ? አባዬ ሴት አለ። ምንድነው ነገሩ? ለምንድነው አንድ ሰውም እንኳን ምንም ነገር ማይነግረኝ? በጣም ብዙ ነገር ተፈጥሯል ቺቺክ። እ? ኩላሊትሽ መለገሳት ቺ ምድሜሽ አልደረሰም። የኛ ደግሞ ከሱ ጋር አይስማማም። ስለዚህ ወንድምሽ እዛው ውስጥ እየሞተ ነው። አሁን እስከባሽ? ማሬ በጣም ይቅርታ ልጄ፣ በደንብ ማሰቡላ ከብዶኛል። አብደሻል እንዴ? ወደ ራስሽ ተመለሽ ቺቼክ ቺቼክ። ሱዛን እጅህን አንሳልኝ፣ አትንካኝ። አታፍርም አይደል? ስማ፣ ለአንዴና ለመጨረሻ ጊዜ ነው የምነግርህ፣ ቤተሰቤ አካባቢ አንተን ማየት አልፈልግም። ትሰማኛለህ? አንተ ውሸታም፣ ሂድና ኒልጉን አጠገብ ሁን። ሱዛን ማሬ፣ አንተን ማየት በጭራሽ አልፈልግም። እመቤት፣ ሆስፒታል ውስጥ ነው ያለነው። እባካችሁ ዝም በሉ። እሺ፣ በጣም ይቅርታ። ሱዛን ማሬ፣ ነይ ወደዚህ እና ተረጋጊ። ምንድነው ነገሩ? ሱዛን ነይ እንነጋገር። ምንድነው የሆንሽው? ሱዛን፣ ለምንድነው እንደዚህ የሆንሽው? ከማል አዳና ውስጥ ሌላ ቤተሰብ አለ። ምን? ሁለት ልጆች አሉት። አትቀልጂ። አዳና ዝም ብሎ ሲመላለስ የነበረው በዚህ ምክንያት ነው። ትናንትና እኔም እዛው ነበርኩ። ከከማል ጋር አዳና ሄጄ ነበር። ከከማሉ ሽማ ጋር ተዋወቅኩና ስለ ንቅለ ተከላው እየለመንኳስ ነበር። አይ ምንድን ነው የምታወሪው ሱዛን? ከማን ነው እንደዚህ ያደረገኝ? ሱዛን እባክሽ ወደ ራስሽ ተመልሽ፣ አታስፈራሪው። 23 ዓመት ሰጥቼዋለሁ። እሱን እንደምወደው ማንንም ሰው ውድጄ አላውቅም። እንዳገባው ሲጠይቀኝ 22 ዓመቴ ነበር። ምንም አላመነጣው፣ ጭራሽ አላሰብኩበትም። ዝም ብዬሽ ነበር ያልኩት። እድሜን በሙሉ ነው የሰጠሁት ለሱ ስል ህይወቴን ቀይር ያለው። ሁለት ልጆች ወለድኩለት እና አሁን መጨረሻዬ ነው። ቆይ ከመጀመሪያው ንገሪኝ፣ ከመጀመሪያው ጀምሮ ንገሪኝ። ምንድን ነው የምነግርሽ ፌሊዝ? በፈጣሪ ስም በጣም ረዥም ነው። የቱን አውርቼ የቱን ልተው? ስለ ውሽማው ልንገርሽ ወይስ ስለ አስፈራራኝ ሰው ልንገርሽ? ከድር በደንብ ደበደበ መሰለኝ። ግን አሁን የእቴ ልጅ በጣም ጠንካራ ነው፣ ለዛ ነው እንደዛ የሆነው። ለምንድን ነው እዚህ የመጣው? ሀስረት የት አለች? እኔ ስለመጣው ደስ ሊል ይገባል። አሁን ምን እንደምትፈልግ ንገረኝ። ከአንተ ጋር ምንም የማወራው ነገር የለኝም። ሀስረትን ነው ማናገር ያለብኝ። እስቲ የሌለ ነገር አታወራ። ሀስረት ሁሉንም ነገር ነግራኛለች ሰውዬ። ስለዚህ ሁሉንም ነገር በደንብ ንገረኝ። ገንዘብ ትፈልጋለህ? ምንድን ነው የምትፈልገው? ምን ሊሆን ይችላል? በደንብ እያየኝ በደንብ ሌላ ምን ሊሆን ይችላል? አሁን እኔ ጭራይን እንደ ውሻ እግሬ ስር ወጥፌ አልሄድም ነበር። ከማል ፒክ ገንዘብ የማይሰጠኝ ከሆነ እነዛ ጋዜጠኞች ጋር ሄድና ሁሉንም ነገር በዝርዝር ነገራቸዋለሁ። ይህንን ደግሞ እወቅ። ስለዚህ ይህንን አስቸጋሪ ጊዜ ለራስ ጥቅም ትጠቀመዋለህ ማለት ነው? በእናትህ ጥሩ ነገር ስለማድረግ እንዳሰብከኝ ያንተ ምክር እርሰው። አንተን ለምን ብዬ ነው የምሰብክ ሰውዬ? እንደውም እኔ አንተን ማገዝ ነው የምፈልገው። እኔ ራሱ የከማል ፒክ አይመቸኝም፣ ምንም አይመቸኝም። አይዞ፣ ልታገኘው የፈለግከውን ገንዘብ ታገኛለህ፣ አታስብ። ከዛ በፊት ግን እኔ የምልህን ነገር ታዳምጠኛለህ እሺ? አንተ በዚህ ደነስ ጭንቅላቴ የማይሆን ነገር ለማድረግ እንዳትሞክር። በዛ መልኩ ልናደርግ የምንችለው ነገር አይኖርም እሺ? እኔን በደንብ ነው ያስፈራራኝ። ይህንን ታምኛለሽ? አፉን ሞልቶ የምፈልገውን ነገር ካላደረግሽ ልጅሽ ይሞታል ነው ያለኝ። ምንም ነገር መናገር አልቻልኩም። ዝም ብዬ ፊቱን አየሁት፣ ግን ምንም ልለው አልቻልኩም። አዎ ምንም። እኔ አላምንም በእውነት። ወይኔ ግራ የሚያጋባ ነገር ነው ሱዛ። የታሰበበት ነው ሆነ ብለው አቅደው ነው ታውቂያለሽ? በደንብ የታሰበበት ነው። ሁሉም ነገር ቀድሞ የታቀደ ነው።
ለነሱ ቲያትር ምንም ነገር ባደርግ በቂ አይደለም። በርግጠኝነት ይሄን ሁሉ አመት እኔን ጠልተው ነው የቆዩት። እኔ እንድሰቃይ ነው የሚፈልጉት፣ እንድለምናቸው ነው የሚፈልጉት። ያቺ ሴትዮ ደግሞ በጣም ኩራተኛ ነች። ማግባት አልችልም ትላለች። ማንንም ሰው በዛጃ እንዳገባ ያደርገኝም ነው የምትለው። ግን የሚዝተው ደግሞ የራሷ ልጅ ነው። ለምን ታዲያ እንዲያቆም አታደርገው? ምክንያቱም ከኛ ማግኔት የሚፈልጉትን በሙሉ ማግኔት ይችላሉ። ገባሽ አይደል? ጉራ ብቻ ጉራ። የሚፈልጉት ደግሞ ግልጽ ነው አይደል እንዴ? ለ23 አመት ሙሉ ሽማ ሆኖ የተቀመጠ ሰው ኩራተኛ መሆን ይችላል? ንገርኝ እስኪ፣ ይችላል? ማርት እንደዚህ አይነት ሁኔታ ውስጥ ነው ሳለ ሌላ አጥስ ደሞ በጣም ያሳዝናል። አንቺ ግን ጠንካራ ነሽ። እስካሁን እኔ በሆን ኖሮ ወይ የሆነ ሰው ወይ ራሴን አጠፋ ነበር። ለልጅ ስም እኔም የምበቀልበት ጊዜ ይመጣል። የኔም ቀን ይመጣል። እሱ ብቻ ይሻለውና ኑሮውን ይቀጥል። ግን ለምንድን ነው አንተን የማምነው? አንተ እኮ ከነሱ አንዱ ነህ። አንተ ድንጋይ ራስ፣ እኔ ከነሱ አንዱ ብሆን ኖሮ አዳና ውስጥ የተሰበረና የከሰረ ቤት ኖር ነበር። በዓለም ላይ ከማሊ ፔክን የሚጠላ ሰው ከኔ በላይ አታገኝም። ሰማኸኝ? እሱን የሚጎዳው ነገር በሙሉ እኔን ያስደስተኛል። እኛን ካደረግን አንጻር ደግሞ ሚሊዮኖች ምናምን አይደለም። ውሰደውና ተዝናናበት። ለእሱ 1 ሚሊዮን ኤክስ ገንዘቡ ነው። ምንም ማለት አይደለም። አይዞህ፣ አታስብ። አንተም የሰራህበትን ታገኛለህ። ግን ስማ፣ ቅድም እንደነገርኩ አንተ ብቻህን ምንም ነገር አታደርግም። እኔ ምልህን ትጠብቃለህ። እሺ፣ እኔ ገንዘቡን ከነ ሳንቲሙ ሳይቀር እቀበልልሃል። ለኒን ጉልብዬ ነው እንጂ ያለውን በሙሉ ነበር ማራግፍለት። ጣጠኛ እጄን ሊያቆሽሸው ነው። እሺ፣ ትስማማለህ? ተስማማለህ ወይ? እሺ፣ በቃ ጥሩ። አሁን ስማ ሐስረት፣ አሁን ስላወራነው ነገር ምንም ማወቅ የለባትም። ዝም ብለህ ደግሞ እንዳታስፈግረኝ ሰውዬ። እሺ እሺ፣ በቃ ተስማምተናል። እኛ መሄድ የለብንም ከማል። ካፍቴሪያ ውስጥ ሆነን እንጠብቃለን። መቼም ልጅህ ላይ ነች፣ ብዙ ጥያቄዎች ይኖሯታል። ራሷ ግራ ገብቷታል። አሁን ይባስ ግራ ይገባታል። እማዬ ልክ ነች አባዬ፣ አንተ ብቻ ብትሄድ ይሻላል። እሺ በቃ እንዳላችሁ። ሰላም። ሰላም ኒልጉን። ሰላም ከማል፣ ስጠብቀን። በሰላም ነው ወንድሜ? እኛ ካፍቴሪያ ውስጥ እንሆናለን። እሺ፣ እንገናኛለን። ምን ተፈጥሮ ነው አመት? ምንድን ነው? አይ ምንም አይደለም። አሁን ቤት መሄድ አለብኝ፣ አርጅቻለሁ እኮ። አንተ ሳትመጣ ልሄድም ብዬ ነው የቆየሁት። አመት፣ እውነቱን ንገረኝ። ሱዛን የሆነ ነገር ተናግራ ነው? በዛ ቅር ተሰኝተህ ነው? እንደዚህ አይነት ሁኔታ ውስጥ ያለ ሰው ምንም ቢያደርግ ሊፈረድበት አይገባም ከማል። አሁን እኔን ተወኝ፣ ሌላ ችግር አልሆንብህ። ወንድሜ፣ አንተ ለእኛ መቼ ነው ችግር ሆነብን የምታውቀው? ለማንኛውም ወንድሜ፣ አሁን ዶክተሩን ማግኘት አለብኝ። እስክመለስ ድረስ አንተ ከኒል ጉል ጋር ትጠብቀኛለህ። ከፈለክ በኋላ መሄድ ይችላል። እሺ እሺ፣ በቃ አንተ ሂድ፣ ፈጣሪ ይርዳ። መልካም፣ አመሰግናል። የኔ ቺቼክ፣ የኔ ቆንጆ ልጅ፣ አንቺም አታናግሪኝም? ስሚ፣ እናትሽ አሁን በጭንቀት ውስጥ ናች ያለችው። ሁላችንም ተጨንቀናል። ያለችው ነገር ከልቡ አይደለም። አባዬ! ልጄ ማሬ፣ ምን ተፈጠረ? ምን ተፈጥሮ ነው ልጄ? አባዬ፣ መርት እየሞተ ያለው በእኔ ምክንያት ነው። እኔ ለመለገስ እድሜ ስለማይፈቅድ ነው። እንዴት እንደዚህ ታስቢያለሽ ልጄ? እማዬ እንደዛ ነው ያለችው። እውነት ነው አባዬ? ሱዛን አሁን ከራሷ ጋር አይደለም ያለችው። ሁኔታውን ታውቃለህ። እንደዛ ለማለፍ ፈልጋ አይደለም፣ ግን እኔ ነግራታለሁ። ለመለገስ እድሜ ባይደርስም ችግር የለም። አንተ እስከፈቀድክልኝ ድረስ መሞከር እንችላለን። እህቱ እኮ ነኝ፣ ኩላልቴ መስጠት እችላለሁ። ማሪ፣ ሁላችንንም መርምረውናል። ማናችንም መለገስ አንችልም። በዚህ ላይ አንቺ ጥፋት አይደለም። እሺ እኔ ወድ
እኛ ማንችል ከሆነ ማን ነው የሚችለው አባዬ? ማን ይሆናል ወንድሜ? ሊሞት ነው። እንደዚህ ነገር መስማት አልፈልግም። ያንን አረፍተ ነገር ጭራሽ መስማት አልፈልግም። እሺ እንደዚህ አይነ ነገር አይፈጠርም። በዛ ላይ ለሱ የሚሆን ኩላሊት ተገኝቷል። በእውነት? አዎ ልጄ። ማን ነው? ዘመድ ነው? ለምን አትናገርም? ማን ነው? ስለዚህ ነገር በኋላ እናወራለን። እሺ ለምንድን ነው ስለዚህ በኋላ የምናወራው ልጄ? ከዚህ በላይ የሚሆን ጉዳይ አለ እንዴ? አሁን ዶክተሩን አናግረዋለሁ። ምርት እንዲድን ሁላችንም ጠንካራ መሆን አለብን። እሺ ለሱ ስንል፣ በተለይ ደግሞ አንቺ። እሺ እሺ። እኔ ልጅ ሁሉም ነገር ይስተካከላል። ተስማማን? አንዴ ነይ። እንዴት እንደዚህ አይነት ነገር ቼክ እንድትናገሪያታለሽ? ምን ሆነሻል? አምልጦኝ ነው እንደዛ ያልኳት፣ አስቤው አይደለም። እና አሁን ምን ልታደርጊ ነው ታዲያ? ልጅቷ በጣም ተጨንቃለች። ከድሬት አለ ብቻህን ነው የመጣኸው እንዴ? ውሽማህን ልታሳምናት አልቻልክም? ኒልጉልና አስራት ካፍቴሪያ ውስጥ ናቸው። ከድር ደግሞ እየመጣ ነው። አሁን ይደርሳል። ቺቼክን ወደ ቤት መላክ አለብን። እስከ መቼ ነው ቺቼክን የምትደብቃት? የሆነ ሰዓት ላይ ማወቁ አይቀርም። አናግራታለሁ፣ ግን አሁን አይደለም። ስሚ ሱዛን፣ አንቺ የተናገረሻት ይበቃል። አሁን ጊዜው አይደለም። እንድታገባህ ለማሳመን ከባድ ሆነብህ አይደል? ማንም ሰው አይጋባም። ትሰምኛለሽ? እኔ አላገባትም፣ እሷም አታገባኝም። ኒልጉል እንደዚህ አይነት ትዳር ውስጥ ከምትገባ ልጇን መዋሸት ነው የመረጠችው። እሷ ያላት ጥንካሬና ሩህሩህነት ላንቺ አይገባሽም። ቢያንስ አሁን እንኳን ልታከብሪያት ይገባል። ላከብራት? ያንተን ውሽማ ማክበር አለብኝ አይደል? ሌላ የምትፈልገው ነገር አለ? ተው ከማል፣ ከማል፣ ከማል እባክህ አይኖችህን ክፈት። እነሱ አሁን እኛን ሊጠቀሙብን ነው የሚፈልጉት። እየሰሩ ያሉት ድራማ ነው። ይሄ ሁሉ እኮ ትዕይንት ነው። ያቺ ሴትዮ ልጆቿ አጎት ተብየው፣ እባክህ በእነሱ አትታለል። ያቺ ሴትዮ እስስት ነች። እኔ የምልህን ነገር ስማኝ። ያንቺን የማይረባ ንግግር ማዳመጥ አልፈልግም። ከነጭራሹ እሷን አታውቂያትም። ኒልጉል እንደዚህ አይነት ሰው አይደለችም። አዎ እንደዚህ አይነት ሰው አይደለችም። ከአንተ ሁለት ልጆች ወልዳለች። ሌላ ምን ያስፈልጋል? የማይረባ ነገር ማውራት አቁሚ። ዝም በይ ወይ ካልሆነ ወደ ቤት ሂጂ። ከማል ስማኝ፣ ለመጨረሻ ጊዜ እየለመንኩ ነው። አይኖችን ክፈት። ትክክለኛ ቤተሰብህን ተመልከት። መንከባከብ ያለብህ እኛን ነው። እነዛን አሳፋሪ ሰዎች እርሳቸው። በቃ እኛም ብቻ ነው መንከባከብ ያለብህ። ለማየ ሂጂና ቺቼክን ወደ ቤቱ ሰጃት በይል። እመቤት ኤጂ አንቺ ነሽ እንዴ? ምን ሆነሻል? ምንድን ነው የምትፈልጊው? ላግዝሽ። ህመሟን ለመቀነስ እየሞከረች ነው እማዬ። በቃ አበደች እኮ አበደች። ቆይ እመቤት ኤጄ፣ እመቤት ኤጄ ቆይ እባክሽ። እሺ በእነዚህ ምክንያት ነው መርታውን ያለበት ሁኔታ ውስጥ የገባው። እኔ እነዚህ ማግኘት አልፈልግም። መርትም እንዲያገኛቸው አልፈልግም። በፍጹም እንዲያገኛቸው አልፈልግም። እናቴ ተይው በቃ ተያት፣ ተያት፣ ይውጣላት ኤጄ። Thank you.
ማን እንደሆነ ለምን አትነግረኝም ልጄ? ለጋሹ ማን ነው? ቢያንስ እጄ በደንብ እጅ ነስቼ ምስጋና ይልግለጽ። ልጄ ነው። ከድር ነው። ማን? ከድር የኔ ልጅ። ከኔ ልጅ የወለድኩት ልጅ። አንቺ ልታለያይን ሞክረሽ ነበር ግን ውሸትህን ነው። ውሸትህን ነው። የምትለውን ነገር አላምንህም። ውሸቴን አይደለም እማዬ፣ እውነቴን ነው። ከኔ ልጅ መንታ ልጆች አሉ፣ ከድርና ሐስረት። ለምንድን ነው የምትዋሸው? ለምንድን ነው ልትጎዳኝ የምትሞክረው? የልጄ ህይወት ሊድን ነው እያልኩሽ ግን አንቺ ትልቅ ችግር የተፈጠረ ታስመስያለሽ። ይሄ ድል አይደለም ከማል፣ ይሄ ከሞቴ ባሰ ነገር። ለዛ ነው ይህን ሁሉ ዓመት አዳና ስትመላለስ የነበረው። በስራ ምክንያት አይደለም አይደል? እማዬ አሁን ስለዚህ ነገር ለማውራት ጊዜ የለኝም። በፈጠረሽ አንቺ ቼኪን ወደ ቤት ውሰጃት። ስለተፈጠረው ነገር ማወቅ የለባት። ሁሉም ነገር መስመር ሲይዝ እውነቱን እንነግራታለን። አሁን የሱዛና ንዴት ምክንያት ምን እንደሆነ ገብቶኛል። እና ደግሞ ልክ ነች። ማን ነው እንደዚህ አይነትን ነገር መታገዝ የሚችለው? እንደውም አድንቀታለሁ። አሁን ደግሞ ለሱዛን እያዘንሽላት ነው አይደል? እባክሽ እማዬ በፈጠረሽ አንቺ ቺቺን ወደ ቤት ውሰጃት። የተቀረውን እኔ እወጣዋለሁ። ከማል። አቤት እማዬ። ቺቼክን ወደ ቤት ወስዳታለሁ። የልጅ ልጅ መንከባከብ ግዴታዬ ነው። ግን ይሄን ጉድ አውርቼው አልጨርሰው። ከዚህ በኋላ የማላነሰው እንዳይመስልህ። በፊትም ቢሆን ይሄን ነገር ላንተ አልተውኩትም፣ እና አሁንም ቢሆን አልተውልህም። ገና አልሞትኩም ልጄ። ማንም ሰው ያቺም ሴትዮ ሆነች ልጆቿ እንዲጠቀሙብህ አልፈቅድም። ይህ አሳፋሪ ነገር እዚሁ ያበቃል። ይሄንን ወቅ እማዬ። ልክ እንደ በፊቱ በእኔ ህይወት እገባለሁ ብለሽ የምታሰቢ ከሆነ እና እኔ ልጉልንም ሆነ ልጄ ላይ አንድ ነገር አደርጋለሁ ብለሽ የምታሰቢ ከሆነ ጸብሽ ከእኔ ጋር ይሆናል። አንቺም ይሄንን እንድታውቂ ሱዛን፣ መነጋገር አለብን። ልጄ ከማል ድምፁን አጥፍቶ ያደረገውን ይህንን አስነዋሪ ነገር እኔ አላውቅም ነበር። እኔ ገና አሁን ነው የደረስኩበት። አረ በፈጠረሽ አምላክ አሁን እንዳምንሽ ተጠብቂያለሽ። አዳና ውስጥ ስላለው ነገር በደንብ ታውቂ ነበር። ከመጀመሪያው ጀምሮ ነው የምታውቂው። አሁን ከዚህ ጉዳይ ከደሙ ንጹህ ለመሆን አትሞክሪ። እኔ አንቺ ጠላት አይደለም ሱዛን። ጠላታችን ግን በጣም ቀርቧል። አሁን ይሄንን ነገር ዝም ካልሽ ምን አለች በይኝ፣ በኋላ የባሰ ነው የሚሆነው። ስር ሳይሰድ መቅጨት ነው የሚሻለው። ማናችንም ከዚህ ጉዳይ ራሳችንን ማራቅ አንችልም። እኔ ባውቅ ኖሮ እንደዚህ አላወራም ነበር። ሆንም ቀረ ያለፈውን እርሹ። አንቺ አሁን እነዚህ ሰዎች ቤተሰብሽን ሲገለባብጡ ዝም ልትይ ነው? እንደዛ ነው? እና አሁን ምን እንዳደርግ ነው የምትፈልጊው? እመቤት ማጂዴ፣ ሁሉንም ነገር እንድረሳ ነው የምትፈልጊው? ወንድ ስለሆነ የፈለገውን ያድርግ ብዬ ዝም ልበል? ምን ላድርግ እስኪ? ፍቅረኛ እንዳለው እያወቅኩ ዝም ልበል? ልጆች ስላሉት እልል ብዬ እንድቀበላቸው ነው የምትፈልጊው? ሁሉንም ነገር ረስቼ ዝም ብዬ ኑሮ ልቀጥል? እንደዛ እንዳደርግ ነው የምትፈልጊው? ለቤተሰብሽ ማድረግ ያለብሽን አድርጊ። አንቺ ከማል ባለቤት ብቻ አይደለሽም፣ እናትም ነሽ። ሁለት ልጆች አሉሽ። ስለ ራስሽ ብቻ ማሰብ አትቺ። ልብሽ ባይመቸው እንኳን ለልጆችሽ ማድረግ ያለብሽን ሁሉ ጠንክረሽ ማድረግ አለብሽ። ለልጆችሽ ስትይ ትታገያለሽ። እኔ ደግሞ አንቺን እደግፍሻለሁ። ይህን ችግር አብረን እንወጣዋለን። አሁን ገባኝ። ከማል ሁሉንም ነገር አልነገረሽም ማለት ነው። የከማል ልጅ ኩላሊቱን ለመለገስ ተስማምቷል። ግን አንድ የሚያስፈልገው ነገር አለ።
ከማል ከኔ ጋር ተፋቶ እናቱን እንዲያገባ ትፈልጋለህ? አልቃ ከገባሽ እና ሊልጉልን ሆነ ልጆችን ከነካሽ የዛኔ መቆራረጫችን ይሄን መተመለከተ በደንብ እንድትረጂ እና ታዲያ ይሄ ሲከሰ ዝም ብለሽ ልታይ ነው? እንደዛ ነው የመርቴው ትኮ ስጋት ውስጥ ነው። ለምን እንደው ልትረጂኝ አልቻልሽም? ማንንም ይሄ ንቅለ ተከላ መካሄድ የለበትም አላለም እኮ። በኋላ የሚፈጠረው ሌላ ጉዳይ ነው። እሺ ልትይ ነው? የለፋሽበትን ትዳር ልታይው ነው? ለቤተሰብሽ አትታገይ? ምንም የምታገልለትም ሆነ የምፋለምለት ቤተሰብ የለኝም። እነዚህን ሁሉ አመታት ከማላውቀው ሰው ጋር ነበር ትዳር ውስጥ የኖርኩት። ከማል እኮ አይደለም ችግሩ። ለምን አትረጅም? ይህ ወሬ ከተማ ውስጥ ከተነሳ ስምሽ ነው የሚጠፋው። የትም ስትሄጂ ሰዎች ጣታቸውን ይጠቋቆሙብሻል። አሉባልታ ምንጭ ነው የምትሆኙ። እሺ አንቺ የሚሆነውን ነገር ቻልሽን በል። ልጆችሽስ? የእነሱ ህይወት ነው የሚበላሸው። እድሜ ልካቸው በዚህ ነገር ነው የሚገመቱት የሚታወቁት። አሁን እኔ ስለዚህ ቤተሰብ ማሰብ የምችል ይመስልሻል? እመቤት ማጅዲ፣ አሁን ማታስቢ ከሆነ በኋላ ችግሩ ይብሳል። እኔ ማንም ሰው የኔን ነገር ሲሰቅ ዝም አልልም። ማንም እንዲሰድበኝና ስሜን እንዲያጠፋ አልፈቅድም። ለቤተሰቤ ደግሞ የማላደርገው ነገር የለም፣ ለልጆችም ጭምር። ያለኝን ነገር ለመጠበቅ የምችለውን በሙሉ አደርጋለሁ። አንቺስ? እኔ ቺቺክን ወደ ቤት ወስዳታለሁ። አንቺ ግን ያልኩሽን ነገር በደንብ አስቢበት። ማሬ ቤት ሂጂና ትንሽ አረፍ በይ። አቦዬ ሂጂ ብዬሻለሁ፣ እረፍት ያስፈልግሻል። በዛውም ልብስ መቀየር አለብሽ። እኔ መሄድ አልፈልግም፣ ወንድሜን ብቻውን መተው አልችልም። እባክህ እዚህ ልሁን። ማሬ ስሚ፣ እኔ አሁን ብዙ ሀሳብ አለብኝ። እባክሽ አሁን እሺ በይኝ። እሺ ኤጄ። ማሬ አንቺም ቤት ሄደሽ አረፍ ማለት አለብሽ። እኔ እዚህ ቆያለሁ አጎቴ ከማል፣ አልደከመኝም። እማዬ ነይ፣ ቺቺክን ወደ ቤቱ ሰጃ ትባክሽ። ሪዛ እየጠበቃችሁ ነው። ነይ የኔ ልጅ፣ ነይ የኔ ቆንጆ። ወንድሜ ጓደኛ አይደል እንዴ? አው ማሪ፣ አላወቀንም። ሌላ ምንድን ያላናገረን? ያናግረናል። መነጋገር አለብን። ኖራል ዶክተር አሪፍንም እንደውል። አያስፈልግም፣ እሱን የሚመለከተው ነገር አይደለም። በእኔና በአንተ መካከል
አትሆንም እሺ ልጄ በጭራሽ እንዳትፈር አትፍራ ትድናለህ የመጀመሪያ ብስክሌትን የገዛው ለጊዜ ታስታውሳለህ ብስክሌቱ መንዳት እያስተማርኩ ነበር ከዛ ብቻ እንድትነዳው ተውኩ እና ድንገት ዞር እንዳልክ መቆጣጠር አቅቶህ ወደቅክ በጣም ፈርተ ነበር እና ስሜን እየጠራሁ ነው ጉልበት ደም በደም ሆኖ ነበር ከዛ ምንድነው የነገርኩህ ሰው የሚማረው በመውደቅና በመነሳት ነው መፍራት እንደሌለብህ ነግሬ ነበር ታስታውሳለህ እስካሁን ድረስ አንተ ስትወድቅ ምንም ነገር እንደማትፈራ ነግሬ ነበር ይኸውልህ ልጅ አሁንም ቢሆን አብሬ አለሁ እሺ ልጄ አሁን አለሁልህ አትፍራ እሺ ምንም ነገር እንዳትፈራ አለሁ አባተ ከጎን ነው እሺ አቶ ከማል ታካሚው አሁን ረፍት ያስፈልገዋል ባክ የኩላሊት ንቅለ ተከላ ከባድ ነው ብዙ አደጋ አለው እንዴ ሁሉም ንቅለ ተከላ ያደጋ ስጋት ይኖራል ግን እንደዚህ አይነት ያካል ልገሳ ላይ ለለጋሹ ያለው አደጋ ዝቅ ያለ ነው በተለይ ደግሞ አሁን በመጣው የህክምና አድገት ምክንያት በዚህ ረገድ ሆስፒታላችንና ዶክተሮቻችን ጥሩ ጥቶችን አስመዝግበዋል ግን በዚህም በዛም ማለቴ ንቅለ ተከላ ነው እና ችግር ሊፈጠር ይችላል እንዴ እኔ እንጃ አላውቅም ምንም ቢሆን ችግር ሊፈጠር ይችላል አይደል እንዴ ምን ለማለት እንደፈለግሽ አልገባኝም ወይዘሮ ሱዛን ተዘጋጅቻለሁ እንጀምር በቃ አሪፍ እየጠበቀ ነው ለቀዶ ጥገና ያዘጋጀዋል ኒልጉል ክፍል አግኝተንላችኋል ከፈለጋችሁ እዛ መጠበቅ ትችላላችሁ በዓለም ላይ በብዙ ሺህ የሚቆጠሩ ሰዎች ንቅለ ተከላ ያደርጋሉ እና አንዳንዶቹ እዛ ይሞታሉ ምንም ማድረግ አይቻልም የአምላክ ፈቃድ ነው ወይዘሮ ሱዛን አንቺና ቤተሰብሽ ብዙ ለታውላችሁልኛል እኔ ስራ ላይ የሆንኩትና ጎዳና ላይ ያልሆንኩት በእናንተ ጥሩነት ነው ቢሆንም ግን የሚባል ነገር የለም ኦራል በዚህ ሰዓት እርዳታ ያስፈልገኛል እነዛ ሰዎች ላደረጉት ነገር ዋጋቸውን ያገኛሉ ማንም የልጄን ነፍስ በመደራደሪያነት አይጠቀምበትም ማንም እኔ ላይ አይዝትብኝም የምልህ ይገባል ወይዘሮ ሱዛን በምን ምክንያት ይህን እንድትጠይቅኝ እንደተገደልሽ ምንም ነገር አላውቅም ግን ይህንን ነገር እንድትተዩ የጠየቅኩሽ ነው እኔም ሆንኩ ከእኔ ጋር የሚሰሩ ሌሎች ዶክተሮች እንደዚህ አይነት ነገር ይሻይሉምሽ ኦራል ነገ ያ ልጅ ከንቅለ ተከላው ክፍል በሰላም አይወጣም እንዴትም አድርግ እንዴት አያገባኝም ቤተሰቤ ስለዋለልህ ውለታ ሁልጊዜ ታነሳለህ አይደል እንዴ ኦራል አልተሳሳትኩም አይደል አሁን ውለታውን የምትመልስበት ጊዜ ደርሷል አሁን በስርዓት እያሰብሽ አይደለም ወይዘሮ ሱዛን እንዴት እንደዚህ አይነት ጥያቄ ትጠይቅኛለሽ እኔ ዶክተር እኮ ነኝ ስራዬ ሰዎችን ማዳን ነው መቼም አንቺ የምትፈልጊውን ነገር ማድረግ አልችል ይገባሻል አይደል አሁን እባክሽ ከቢሮ ይውጭል ዶክተር የሆንከው በእኔ ምክንያት ነው ታማኝው ዶክተር እሺ ምንም ችግር ካላጋጠመን ነገ ጠዋት 2 ሰዓት ላይ ቀዶ ጥገና ክፍል እንወስዳለን ከዛ ለትንሽ ጊዜ ወደ ከፍተኛ ክትትል ክፍል ትገባለህ እና ምንም ችግር ካልተፈጠረ ማታ ላይ ወደ ማገገሚያ ክፍል ትወሰዳለህ
ንቅለ ተከላው በሚከናወንበት ጊዜ ምንም ችግር ካላጋጠመ ይያልከ ነው። ይሄንን ያህል ትልቅ ስጋት አለው እንዴ? እንደተጨነቅሽ ይገባኛል መቤት፣ ግን አሁን ጥሩ ሁኔታ ላይ ነኝ ያለው። ከዚህ በፊት በጣም ብዙ ቀዶ ጥገናዎችን ሰርቻለሁ። እንደውም በአለም ዙሪያ ላይ ከ3000 ሰው አንድ ሰው ብቻ ነው ችግር ሊያጋጥመው የሚችለው። እኔም ስለ አንዱ ሰው ነው የምጠይቀ። 3000 ማደን ያውናሉ። ስለዚህ ስጋት አለው ነው አይደል? ኒልጉል እባክሽ ተረጋጊ፣ ምንም ችግር የለም። ቼክ እንኳን ደህና መጣሽ ማሪ። ቼክ ዝም በይኝ። በግድ ቤቴ ያስመጣሽኝ አይበቃሽም እንዴ? እመቤት ማጂዴ፣ ምርት እንዴት ነው? እየተሻለው ነው? እመኝኝ፣ በጣም ተጨንቀን ነበር። ደህና ነው። በቅርብ ደግሞ ይሻላል ብዬ ተስፋ አደርጋለሁ። እኔ ቀንና ሌሊት ስጸልይ ነበር። ምርት እንዲሻለው ያልገባው ስለት የለም። የሁላችንም ጸሎት ይመለሳል ብዬ ተስፋ አደርጋለሁ። ምርት ወደ ቀድሞ ጤንነቱ ይመለሳል። ከልጅነቱ ጀምሮ ነው የማውቀው ወይዘሮ ማጂዴ። እኔም እንደዛው። ምርትን በጣም ነው የምትወጀው አውቃለሁ። ቀላል አይደለም፣ በጣም እወደዋለሁ። የራሴ ልጅ ቢሆን ከዚህ በላይ ልወደው የምችል አይመስለኝም። እውነቴን ነው የምልሽ፣ በጣም ነው የምወደው። እስቲ ቺ ቼክ የምትወደውን ነገር ስሪ ይላል። ቤት በመምጣቷ በጣም አዝናለች። አትጨነቂ ወይዘሮ ማጂዴ፣ በጣም ጥሩ ነገር እሰራላታለሁ። ለእሱ ምንም ችግር የለውም ወይዘሮ ማጂዴ። አመሰግናለሁ። እማዬ እንዴት ነው የተስማማሽው? ሌላ ማራጭ ሰተኛል? ቆይ ደግሞ እንዴት ተስማማሽ ትለኛለህ እንዴ? በደንብ ነው ማቅሽ። እኔን መዋሸት አትችም አይደለም? እስቲ የማይሆን ነገር አትናገር እባክህ። ከንቅለ ተከላው በኋላ ሐሳቤን ቀየርኩ ወይም ይህንን ነገር ማድረግ አልችልም። አይመጥነኝም አትይኝም አይደለ? ሐሳብሽን አትቀየር። ማንም አንተን ለማታለል እየሞከር አይደለም። ሁላችንም ሁኔታው ከባድ እንደሆነ እናውቃል። እማዬ፣ እኔ የምፈልገውን ነገር ታውቂያለሽ። ከቀዶ ጥገና በኋላ ቃልሽን የምታጥፊ ከሆነ ከዛ በኋላ አታገኝኝም። የአቶ ከማል ልጅ ይድናል፣ ግን አንቺ ልጅሽን ታጫለሽ። ያንን እንድታቂ ይፈልጋል። አላቋረጥኳችሁም ብዬ ተስፋ አደርጋለሁ። ወይዘሮ ኒልጉን በድጋሚ ላመሰግንሽ ነው የመጣሁት። ልጄን አመስግኝ፣ እኔን ማመስገን አይጠበቅብሽም። ልክ ነሽ ከድር፣ አንተንም ለፍቃድህ በጣም አመሰግናለሁ። እናት እንደመሆንሽ መጠን ምን እንደሚሰማሽ አውቃለሁ። እጅግ ተጨንቀሻል አውቃለሁ፣ ስሜቱን እጋራሻለሁ። ግን አታስቢ፣ ይሄ ንቅለ ተከላ ይሳካል። እዚህ ከተማ ውስጥ እንደ ዶክተር አሪፍ ጎበዝ ዶክተር የለም። ያድርገው።
ለዘላለም ላደረጋችሁልኝ ነገር መስጋና ይድግ በጣም ትልቅ ነው። መቼም ቢሆን አንረሳውም። ለዚህ እርግጠኛ መሆን ትችላላችሁ። ከድር